ሰላም ሰላም በመላው ዓለም የምትገኝ እንዴት ናቸው ሰላም ነው እኛ ልውል እግዚአብሔር መስገን በጣም በጣም ደናነን በቅድሚያ ወደ ቻናላችን እንኳን ደናመጣችሁ እያልን በዚህ ቻናል የተለያዩ አዝናኝ ፕራኮችን ጭውውቶችን መነባንቦችን ግጥሞችን ዜናዎችን እንዲሁም አገርኛና አለም አቀፋዊ ትኩስ መረጃዎችን ወደ እናንተ ዘን ቀርባለን ታዲያ ምን ይጠብቃሉ አሁኑኑ ሰብስክራብ የሚለውን በመጫን ቤተሰብ ይሆኗዋ ዘወትር የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሳችሁ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ተሆኑ ዘንድ በአክብሮት እንጋብዛችኋለን አሁን በቀጥታ ይዘንላችሁ ወደ መጣነው ቪዲዮ እንገባለን እስከ መጨረሻ አብራችሁን ቆዩ እናመሰግናለን ዛሬ ጀላቸው የመጣሁት ስለ አርቲስት ሄኖክ ድንቁ ነው አርቲስት ሄኖክ ድንቁ ሰሞኑን ከፍተኛ አደጋ ገጥሞታል ይህም አደጋ እንግዲህ በፍጥነት ሲያሽከረክር ግጭት እንዳደረሰ ነው መረጃዎች የወጡት በዛ ዙሪያ ነው አርቲስት ሄኖክ ድንቁን እየማታቁት ካላቸው እንግዲህ አርቲስት ሄኖክ ድንቁ በሀገራችን ካሉ የፊልም አክተሮች መካከል እንግዲህ በአሁኑ ሰዓት አሉ ከሚባሉት መካከል አንዱ ነው በጣም ብዙ ፊልሞችን ሰርቷል ለምሳሌ ያክል ደፈር ባንቺ መንገድ አንድ መንገድ ስለ እውነት ማርሽ ቀያሪው ቁማርተኞቹ የመሳሰሉትን እንግዲህ በጣም ተወዳጅ የሆኑ ፊልሞችን ሰርቶ ለህዝብ አቅርቧል ማለት ነው ከነዚህ በተጨማሪ ደግሞ እንግዲህ ሄኖክ ድንቁን በብዛት የኢትዮጵያ ህዝብ እንዲያቀው ካደረጉት ድራማዎች መካከል በዘመን ድራማ ነው ዘመን ድራማ ላይ እንግዲህ ለረጅም አመት ሄኖክ ድንቁም አብሮ ከድራማው ጋር የቆየ ተወዳጅነትን ያተረፈ ዘመን በጣም በኢትዮጵያ ህዝብ ዘንድ ተወዳጅ ነበረ ተወዳጅ እንዲሆን ካደረጉት መካከል ሄኖክ ድንቁም አንዱ ነው እንግዲህ በዛ ላይ እንደ ፍቅረኛ ሆኖ ነው የሚሰራው ፍቅራቸው ውዝግብ የበዛበት ብዙ ጊዜ ግጭት የበዛበት ፍቅር ሆኖ ነው እንግዲህ ከፍቅረኛው ጋር ሲተውን የነበረው በጣም ቆንጆ ስራ ነበረ በዛ ምክንያት በብዙዎች ዘንድ ተወዳጅነትን አትርፏል ብዙ ሰዎችም እንዲወዱት እና ሌሎች ፊልሞችንም ለመስራት በጣም ከፍተኛ የሆነ ብር የከፈተለት መንገድ ያመቻቸለት ድራማ ዘመን ድራማ ነው ማለት ነው አሁን ደግሞ በቅርብ በዲኤስቲቪ የሚተላለፍ ተከታታይ ድራማ እየሰራ ነው ያለው ቶኔተር የሚባል በዚህ ድራማ ላይ እንግዲህ የበረሃ ሽፍታ ሆኖ ነው እየሰራ ያለው ድራማው እንግዲህ በጣም ቆንጆ እንደሚሆን ነው የተናገረው ከዚህ በፊት ኢንተርቪው ላይ እንግዲህ በዛ ድራማ ላይ አሁን ሁለተኛው ድራማ በጣም እንደዚህ ተከታታይ ድራማ ሁለተኛው ይመስለኛል ከዘመን ቀጥሎ እንግዲህ ሄኖክ ድንቁ በተለይ በአሁን ሰዓት ላይ በጣም ብዙ ስራዎችን እየሰራ ብዙ የሚወጡ ፊልሞችም ተከታታይ ድራማዎችም እንዳሉት ተናግሯል ማለት ነው ከዚህ በተጨማሪ አርቲስት ሄኖክ ድንቁ በአልፎ ልቧን አልፎ በሚለው ዘፈን ላይ የአርቲስት ጎሳ የተስፋይ ሙዚቃ ላይ እንግዲህ በጣም ቆንጆ አድርጎ ሰርቷል በዛም እንግዲህ በጣም ብዙ ሰው እንዲወደድ እንዲያከብረው እንዲያደንቀው ያደረገው ስራዎቹ ናቸው ማለት ነው ከዚህ በተጨማሪ አርቲስት ሄኖክ ድንቁ ስለ እናቱ በጣም አውርቶ አይጠግብም እናቱን በጣም ይወዳል የሚኖረው የሚሰራው ነገር ሁሉ ለእናቱ እንደሆነ ነው በተደጋጋሚ የሚናገረው ብዙ ሰው እናቱን ይወዳል በእርግጥ እሱም እንግዲህ እንደተናገረው ከሆነ ስድስት ናቸው ከቤተሰብ ውስጥ ከስድስቱ የሱ ለእናቱ ያለው ፍቅር በጣም የተለየ እንደሆነ በተደጋጋሚ ይናገራል እና ይህም አንዱ ነገር ነው ሄኖክ ድንቁ ከሚታወቅበት ሌላው ደግሞ ሄኖክ ድንቁ በስፋት እየታወቀው በሶሻል ሚዲያ አለም ነው ሶሻል ሚዲያ ላይ በጣም መነጋገሪያ ከሆኑ አርቲስቶች መካከል አንዱና ዋነኛው ነው ማለት ማጋነን አይመስለኝም እንግዲህ ከዚህ በፊት በሶሻል ሚዲያ ላይ ለመጀመሪያ ጊዜ በብዛት እየታወቀውና ስለሱ ብዙ የተወራው ከዚህ በፊት ከሜላት ነብዩ በፊት የነበሩ ብዙ ሴቶች ፍቅረኛ ነበሩት እና በዛ ምክንያት እንግዲህ ብዙ ነገር ተወራበት በቮይስ ሪከርድ ሁሉ ተወርቶ በት እነዛ ነገሮች እንግዲህ ሶሻል ሚዲያ ላይ በጣም መነጋገሪያ ነበረ ነገር ግን በዛ መካከል እያሉ ከሜላት ጋር ቀለበት አደረጉ እሱም ሌላ መነጋገሪያ ነበር ምክንያቱም እንግዲህ ከብዙ ሴቶች ጋር ግንኙነት እንዳለው ከተወራ ብዙ ሳይቆይ ነው ከእሷ ጋር ቀለበት ያደረገው ያም ሌላ መነጋገሪያ ነበር ብዙ ጊዜ እሷን ጠንካራ ሴት ናት እያሉ ብዙ ሰው ሶሻል ሚዲያ ላይ ሲያሞግሳት ነበር ምክንያቱም ማንኛውም ሰው ቢሆን ያን ያክል ከብዙ ሴቶች ጋር ግንኙነት እንዳለው እየተወራ ወደ ትዳራ ለመግባት ከባድ ስለሆነ ቀለበት ማድረጓ ጥንካሪዋን የሚያሳይ ነው ተብሎ ብዙ ሰው የእሷን ጥንካሬ ሲናገር ነበረ ነገር ግን ብዙ ሳይቆዩ ተጣሉ ተባለ ማለት ነው ለዚህ መንስኤው ደግሞ መጀመሪያ ጊዜ እሷ ኢንስታግራም ፔጇ ላይ የነበሩትን የእሱና የእሷን ፎቶዎች በሙሉ አጠፋቻቸው ማለት ነው እሱ ግን እስከ ቅርብ ጊዜ ድረስ አላጠፋም ነበረ እንዳውም በቅርብ ጊዜ ሰርጋችንን ጠብቆ እንጋባለን ብሎ በተደጋጋሚ ሲናገር ነበረ ነገር ግን መጨረሻው እንደተጣሉ ይፋ ሆኗል ማለት ነው አርቲስት ሜላት ነብዩም ሰይፉ ሾው ላይ ቀርባ ነፃ እንደሆነች ና እግዚአብሔር ሲፈቅድ አጋሯን ስታገኝ እንደምታገባ ተናግራለች ማለት ነው ስለዚህ ሄኖክ ድንቁ በአሁን ሰዓት ፍቅረኛም የለውም ጓደኛም እንደሌለው ተናግሯል እንደውም በቅርቡ ሲናገር ስድስቱም ቤተሰቦቹ ከሱ በስተቀር ሁሉም እንዳገቡ ተናግሯል ማለት ነው ይህ በእንዲህ እንዳለ እንግዲህ አርቲስት ሄኖክ ድንቁ ከዚህ በፊትም በጣም ከባድ የሆነ የመኪና አደጋ ደርሶበት እንደነበረ ተናግሯል ሶስት ቀን ራሱን ስቶ ነበረ እንደዚህ እየሄደ ከፍለፊት መንገድ ላይ ሰው ያየ መስሎት ሰውን ለማትረፍ ብሎ በጣም ትልቅ ገደል ውስጥ ገብቶ ህይወቱ ይተርፋል ተብሎ በማይታሰብበት ሁኔታ ሶስት ቀን ራሱን ስቶ ከሶስት ቀን በኋላ ተርፎ ምንም ሳይሆን እንደዳነ ተናግሯል አሁን ደግሞ ሌላ ሁለተኛ የመኪና አደጋ አድርሷል ማለት ነው በእርግጥ እሱ ላይ እየደረሰ ከባድ አደጋ የለም እንደተናገረው ከሆነ እንግዲህ ትንሽ ላስደምጣችሁ መንገድ ላይ ጅብ አጋጠመኝና ጅቡን በመግጨት ትንሽ ከአደጋ እና እሱ እንዳለው ማታ አካባቢ በፍጥነት እያሽከረከረ ሲሄድ ጂብ እንደገጨ ነው የተናገረው እንግዲህ እንደዚህ አይነት ነገር በፍጥነት ማሽከርከር ጥንቃቄ ማድረግ በጣም አስፈላጊ ነው ብዬ ነው ማስበው በእርግጥ በዛ አክሲደንት ጂብ መግጨቱ ለሱ ጥሩ ነገር ነው እሱም ሰላም ሆኑ ጥሩ ነገር ነው ነገር ግን በዛ ቦታ ሰው ቢሆንስ እንደገና ሌላ ነገር ቢገጥመውስ ሱ ቢሞት የሚለው ነገር በጣም አስደንጋጭ ነገር ነው ጥንቃቄ ማድረግ በጣም አስፈላጊ ነው ብዬ አስባለሁ እንግዲህ ሀገራችን ውስጥ ሁላችንም እንደምናውቀው የትራፊክ አደጋ በጣም ከባድ ነው ብዙ ሰዎችን አካለ ጎደሎ የሚያደርግ ህይወትን የሚነጥቅ አሁን ሰዓት ላይ በጣም የምንፈራው የኮሮና ቫይረስ ከሱ የበለጠ እንኳን የመኪና አደጋ እየገደለን እንደሚገኝ ነው እንግዲህ እየተወራ ያለው ከኤችይቪ ቫይረስም በበለጠ የመኪና አደጋ በከፍተኛ ሁኔታ ህዝባችንን እየጨረሰው ስለሆነ እንደዚህ ደግሞ በጣም ለሌሎችም አርአያ ሮል ሞዴል የሚሆኑ ሰዎች አርቲስቶች እንግዲህ ብዙ ሰው የሚከተላቸው የሚያቸው ሰዎች ናቸው እና በጥንቃቄ ቢያስከክሩ ለሌላ ሰውም እንደ አርያ መሆን ይችላሉ የሚል አሳባለኝ እንግዲህ ኢትዮጵያ ውስጥ ለዚህ የመኪና አደጋ ዋነኛው መንስ የሚመስለኝ ብዙ ጊዜ ሰዎች ጠጥተው ይነዳሉ እንደገና እየቃሙ ይነዳሉ ከዚህ በተጨማሪ ደግሞ አንዳንዴ መኪኖቹም በጣም ብዙ ጊዜ ያልታዩ አሮጌ የሆኑ መኪናዎች ሜካኒክ ሳያቸው ምንም ሳያቸው ዝም ብሎ ተነስተው ይነዳሉ ሌላኛው ደግሞ የመንጃ ፍቃድ ችግር ነው ያለ መንጃ ፍቃድ የሚነዱ ብዙ ሰዎች አሉ ከዚህ በተጨማሪ ደግሞ በፎርጅድ መንጃ ፍቃድ የሚነዱ ሰዎች አሉ እና እነዚህ ሁሉ ምክንያቶች ናቸው ብዬ ነው የማስበው እንግዲህ ኢትዮጵያ ውስጥ በጣም ከፍተኛ የሆነ የመኪና አደጋ ነው እንግዲህ በየጊዜው የሚገጥመው አንዳንዱ በጣም ዘግናኝ ነው ቅድም እንዳልኩት እንግዲህ ከኮሮናም ከኤችይቪም በጣም ገዳይ ከሚባሉ በሽታዎች በበለጠ በመኪና አደጋ ነው ህይወታችን የሚያልፈው ኢትዮጵያ ውስጥ ስለዚህ አርቲስቶች ደግሞ እንደዚህ አይነት ለሌሎችም ማስተማሪ መሆን አርያ መሆን ነው የሚገባቸው አደጋ አያጋጥምም ማለት አደለም ነገር ግን በሰነ ስርዓት ብንነዳ በጣም ከመጠን በላይ በፍጥነት ባናሽከረክር የተሻለ ነው የሚል ሀሳብ አለኝ እሱም እንግዲህ እንደሰማችሁት በጣም በፍጥነት እያሽከረከረ ነው ጅብ የገጨው እድለኛ ነው ቅድም እንዳልኩት ሰውም ሊገጭ ይችላል የራሱንም ህይወት ሊያጣ ይችላል ሌላ ንብረትም ብዙ ነገር ማውደም ሊከሰት ይችላል እና እንደዚህ አይነት ነገር ላይ ጥንቃቄ ብናደርግ ጥሩ ነው ለማለት ነው እንግዲህ ቤተሰቦቻችን ለዛሬ ጀላቸው የመጣሁት ይህንን ነው ይህንን ቪዲዮ ኮደዳችሁት ላይክ ለሌሎች እንዲደርስ ደግሞ ሼር አድርጉልኝ የትኛው አይነት ሀሳብ አስተያየት ካላችሁ በኮመንት መስጫ ላይ ብታስቀምጡልኝ በደስታ አቀበላለሁ ቪዲዮን ወዳችሁ ፈቅዳችሁ ስለምትከታተሉልኝ ከልብ አመሰግናለሁ ወዳችኋለሁ አከብራችኋለሁ መልካም ጊዜ